yes, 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 yes. Oh, Gora, hallelujah. Yes, Tipak, as you were just listening with us. Get us with what I can share on Shalom, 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 Shalom. ላይ ላይ ነበርኩና አገልግሎት ከመግባቴ በፊት እግዚአብሔር የተናገረኝ ነገር ተቀጥላለሁ። ጌታ ስሙ የተባረከ ይሁን። ዛሬ ይህንን የኮሮና ዲመኑ ኮሮና ወገቡን የሚመለከት ጊዜ ጌታ ስሙ የተባረከ ይሁን። አዎ ማርቲ ተሾመ ኢየሱስ ክርስቶስ የተባረከ ይሁን። ኢየሱስ ይባረክ። ሰላም ናችሁ? ጌታ ስሙ ይባረክ። በደንብ ይሰማችኋል አይደል? በደንብ ይሰማችኋል? ኦኬ ትልቁ። የስ የስ ይሰማችኋል አይደል? ምልክት ሰጥኛላችሁ። በደንብ ይሰማችሁ ከሆነ ኢየሱስ ክርስቶስ የተባረከ ይሁን። ያ ያ ጌታ ስሙ ይባረክ። የስ የስ ክብር ለጌታ ይሁን። ስለዚህ ቶሎ ቶሎ ሼር ታደርጋላችሁ። እግዚአብሔር የተባረከ ይሁን። ማንኛውንም እግዚአብሔር ኢየሱስ ክርስቶስን ድምጽ የሚናፍቅ እግዚአብሔር ስሙ ይባረክ። በዚህ ጊዜ እግዚአብሔር ሰው እግዚአብሔር ሕዝቡን እንዲጎበኝ እግዚአብሔር ሕዝብ ጋራ እንደዚህ መገናኘት በጣም ወሳኝ ነገር እዚላችሁ እንደሆነ ኤልሳ ባገር በነበረበት ጊዜ አድነን ኦፍ ጋር አዘ ፕሮፌት ኦፍ ጋር ጌታ ስሙ ይባረክ። ኦ ፊዮራ ከንዘን ይስ አይኑ ጌታ ስሙ ይባረክ። እና በነበረበት ጊዜ የረሃቡ ጥልቀት ታውቃላችሁ። ሰለማርያ ስትከበብ ከባድ ከባድ የሆኑ ረሃቦች ነበሩ፣ እርዛት ነበሩ፣ ስታርቬሽን። ምክንያቱም ምንድነው በዛ የነበረው የረሃብ ጥልቀት ያያ ጭንቅላት የሚያስበላ ያያ ጭንቅላት የሚያስበላ ብቻ ነው፣ የዶሮ ኩስም የሚያስበላ ነበር። እና ንጉሱ አንድነት ነበረው። እንዴት እግዚአብሔር ነቢይ በዚህ ምድር ላይ እያለ እንራባለን የሚል እንድምታ ያለው ነገር ይናገር። እና በዚህ ሳይለንት ጊዜ ሰብሮ የሚወጣ የእግዚአብሔርን ድምፅ መናገር በጣም አስፈላጊ ነው። አብረን ደግሞ እንደዚህ ተገናኝተን መጸለይ ያለብን ኦንላይን። ይህን የማይወደው ለኦንሊ ፐርሰን ዲመን ብቻ ነው። ምክንያቱም ብዙ የጨለማ ስራዎች ይፈርሳሉ፣ የአጋንንት ስራዎች ይፈርሳሉ። ጌታ ይባረክ። ትዕግስት ዱሬሳ ሰላም ብያለሁ። ጌታ ስሙ የተባረከ። አሪኮ ተሰማ ጌታ ስሙ ይባረክ። እግዚአብሔር ስሙ ይባረክ። ለብዙዎቹ ሼር ሼር እያደረጋችሁ ትቆያላችሁ። እና እግዚአብሔር ስሙ የተባረከ ይሁን። ሁላችንም ሼር ሼር እናደርጋለን። ኦኬ ሙዚቃው በዛ በጣም ኢየሱስ ይባረክ። እሺ አሁንስ ሳምሶን መዳኒ የስ አሁን እንዴት ነው? አክቹአሊ በኋላ ኦኬ ፍሮም ዩኤስኤ ጌታ ኢየሱስ የተባረከ ይሁን። እስቲ እንደዚህ ያው ቡዜ ከዩኤስኤ ጌታ ስሙ የተባረከ ይሁን። እስቲ ሀገራችሁን ያላችሁበትን ቦታ በጣም ደስ ያ ከጀርመን አይቻለሁ፣ ከዩኤስኤ አይቻለሁ፣ ከአረብ ሀገርም ያላችሁ፣ ከኤዥያም ያላችሁ፣ ከኢሮፕም ያላችሁ፣ ስዊድን፣ ኖርዌይ፣ ጀርመን ያላችሁ ሰዎች ዝም ብላችሁ ንገሩኝ እስቲ ጌታ ስሙ የተባረከ ይሁን። ስለዚህ ኦል ኦቨር ዘ ወርልድ አንድ ጊዜ ነው ቃል የምናወጣበት ዛሬ የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ ሃሌሉያ አሜን አሜን አሜን። ትግስት ዱሬ ጌታ ኢየሱስ ይባርክ። እኔም በጣም ነው የምወዳችሁ። የእግዚአብሔር አምላክ የተባረከ ይሁን። በእውነት በዚህ ጊዜ የእግዚአብሔር ሕዝብ ቅዱሳን ሁሉ የሚያስፈልጋቸው ነገሮች አሉ። ኦኬ ተክሎ ፍሮም ዩኤስ ኦኬ። ጌታ ኢየሱስ ይባርክ። ጌታ ስሙ የተባረከ ይሁን። አሁን ጥሩ ነው አክቹአሊ። ከዩኬ መለስ ኦኬ። ከእንግሊዝ ጌታ ኢየሱስ ይባርክ። ኦኬ ይባርክ ሾሪ ይባርክ መለሰ ኦኬ። ጉጌሮ ጌታ ኢየሱስ የተባረከ ይሁን። እንግዲህ እንደምታውቁት ጸጥታው ዝምታው መሰበር አለበት።
ይሄ ዝምታ መሰበር አለበት። ሰማይ ምን ይላል ግን? እንደው ምድር እንደዚህ ሲመሳቀል ምድር ባሁኑ ሰዓት ኢቭን አዋቂዎች ጠበዮች ሁሉ ብሬክ ዳውን ያረጉበት ለዚህ አሁን ላለንበት ወረርሽኝ ኢንቨስቲጌት ማድረግ የሚችሉት ምንም ነገር እንደሌለ ተጣጥፈው በቃ በብዙ ምጥ ውስጥ ያሉበት ሰዓት ማለት በጣም የተጨነቀች ያለችበት ሰዓት። ባለፈው ኖርዌይ ነበርኩ ለአምስት ቀንና በዛ ሀገር በነበረኝ ቆይታ እንደውም አምልጬ ነው እንጂ ትንሽ አንድ ቀን ብገፋ ኖሮ መመለስ ማልችልም ነበርና ኦል ኦቨር ዘ ወርልድ በጣም ከፍተኛ የሆነ ምጥ ውስጥ ነው ያለው ህዝባችን ኦር ደግሞ ምድር ላይ ያለው ህዝብና ይሄንን ምጥ የሚሰብር እግዚአብሔር ግን ምን ይላል? ምን ይላል እግዚአብሔር እንደዚህ አይነት ምጥ ውስጥ ጌታ ምን ይናገራል? በነገራችን ላይ አንዳንድ ጊዜ በእንደዚህ አይነት ሰዓት የእግዚአብሔር ሰዎች ድምጽ መስማት what god says about this situation እግዚአብሔር ምን ይላል? ዝም ብሎ ያያል እንዴ? ሰውኮ እንደ ሊፍስ ማለት ነው እንደ ቀጠል የሚረግፍበት ትልቅ ወረርሽኝ ነው ምድር ውስጥ የገባው። ደግሞ አንዳንድ ቪዲዮዎች አይታችሁ እንደሆነ በቻይና አካባቢ ነገሩ ሲጀምር ሰዎች ዝም ብሎ እየሄዱ ይወድቁ ነበር። ዝም ብሎ እየሄዱ እና ሰው እንደ ቀጠል እየረገፈ ኦ ጌታ ይባረክ ቶሚ ከዚህ ነው እግዚአብሔር አምላክ ስሙ የተባረከ ይሁን እና ዝም ብሎ ሰው እንደ ቀጠል እየረገፈ የሚወድቅበት ሁኔታ እያየን ነበር እና በጣም ልብ የሚነካ ነው። በነገራችን ላይ አንዳንድ ነገሮች ወደ እኛ የማይደርሱ መስሎን አንዳንድ ሰዎች ሰምታይምስ ዊ ዶንት ጊቭ አቴንሽን ቱ ዶስ ካይንድ ኦፍ ቲንግስ ማለት ነው። ለእንደዚህ አይነት ነገሮች አቴንሽን ማንሰጥ ሰዎች አለ። ይህ ዝምብና ነው በዚህ አጋጣሚ። ምክንያቱም ነገሮች እንደዚህ እያሉ ቀስ እያሉ ይመጣል። ይኸው እኛ ምድርም እኮ ገባ የለም አየር መንገዳችን ችግር የለም እኛ ፕሮቴክት እናደርጋለን ነገሩን ሀንድል አድርገናል ምናምን ሲባል የነበረው አሁን ጭራሽ 11 ነው ምናምን ደረሳ እና ነገሮች መምጣታቸው አይቀርም። ግን ሶርሳቸው የት ነው? ምንጫቸው የት ነው? እንዴት ነው እግዚአብሔር ይህንን ምንጭ የሚያደርገው? እግዚአብሔር በዚህ ሲቹዌሽን በዚህ ሁኔታ ላይ ምን ይላል የሚለውን ቃል ወይም ደግሞ የሚለውን ሀሳብ እግዚአብሔር ፊት መነጋገር በጣም ወሳኝ ስለሆነ ኢየሱስ የተባረከው እግዚአብሔር ስሙ ይባረክ። እና እግዚአብሔር አምላክ አንደኛ ቀድም እንደነገርኳችሁ ምንጩ የቱ ጋር እንደሆነ ጌታ ተናግሮኛል። ሁለተኛ መፍቴው ምን እንደሆነም ተናግሮኛል። እንደገና ደግሞ ስለ ቅዱሳን በዚህ ሰዓት ምን እንደሚሆን እግዚአብሔር ተናግሮኛል። ጌታ ኢየሱስ የተባረከው። ስለዚህ ይሄንን ነግራችኋለሁ። እግዚአብሔር አምላክ ዛሬ ድንቅ ነገር ያረጋል። ጌታ ስሙ ይባረከው። ኢየሱስ ክርስቶስ ጌታ። ስለዚህ በዚህ ሰዓት ምናልባት በተለያየ ቦታ ያሉትን በተለያየ አካባቢ ያሉትን ሰዎች ሼር ብታረጓቸው መልካም ይሆናል። ምክንያቱም መልእክቶቹን ሙሉውን እንዲሰሙ ስለምፈልግ ማለት ነው። መልእክቶቹ ሁሉም ሰዎች ጋር እንዲደርስ ወይም ደግሞ ይሄ መልእክት ለሁሉም ሰው እንዲደርስ እፈልጋለሁ። እግዚአብሔር ያምላካችን ስም የተባረከው። ቀደም በጥልፊያ አሁን እንደምመለስ ከፕሮግራም በኋላ እንደምመጣ ነግሬያችሁ ነበርና እግዚአብሔር ልጅ ኢየሱስ የተባረከ ይሁን። አሁን ፕሮግራሜን ጀምራለሁ። ከመጀመሪያ በፊት ምናልባት ሼር መታረጓቸው ሰዎች እኔም እንዳላደክማችሁ ጥቂት ጊዜ ነው የምቆየው። አገልግሎት ነበረኝና እግዚአብሔር ፊት በዚህ በጣም ከባድ ምልጃ ነበረን። በዚህ በተቀበሉ እግዚአብሔር ሰዎች ቤተክርስቲያን በኢትዮጵያ ማለት ነው። እሱን እንደጨረስኩ ኦልሞስት ከጥቂት ደቂቃ በኋላ ነው ከጥቂት ጊዜ በኋላ ነው ተመልሼ ወደዚህ መጣሁት። ምክንያቱም በጣም ብዙ ሰዎች ይጠይቃሉ፣ ምንድነው እግዚአብሔር የሚናገረው? ነገሩ እኮ እየሄደ ነው፣ ነገሩ እኮ እንዲህ የሆነ ነው፣ እግዚአብሔር ምንድን ነው የሚለው? አረ ነገሩ እንዴት ነው? ዝምታው ይሰበር፣ የእግዚአብሔር ሰዎች ጠብ የሚል ነገር እንዲናገሩ እንፈልጋለን። ይህንን የሚያስቆም እጅ የለም ወይ? በጣም ብዙ ቴክስቶች ወደ እኔ ሲደርሱ አይቻሉ። እኔም አክቹዋሊ እግዚአብሔር በሰጠኝ ፕሮፌቲካል ዲክሌሬሽን ዲክሌር እያረኩ ነበረ። አንዳንዶቻችሁ አይታችሁታ። እግዚአብሔር ስሙ የተባረከ ይሁን። ይሄ ሪስፖንሲቢሊቲ ነው። እግዚአብሔር አምላክ ስሙ ይባረክ። እግዚአብሔር በሰጠን ቦታ ወንጌል ሰባኪነትን ስራ አድርግ የሚለውን እግዚአብሔርን ቃል መሰረት አድርገን እንደ እግዚአብሔር ሰው እንደ እግዚአብሔር አብሮ ሰራተኛ እግዚአብሔርን ነገር ለመስራት የወጣን ሰዎች በዚህ ጊዜ እግዚአብሔር አምላክ የሚናገረውን ነገር ለሕዝባችን ማድረስ በጣም አስፈላጊ ነገር ነው እና ደግሞ ሰዎች ዲስከሬጅ እንዳይሆኑ። ምናልባት አንዳንዱ ጉዳይ እኮ ከማስክም ሊያልፍ ይችላል። ኮሚኒኬሽን ላይ አሁን አትነካኩ፣ ማስክ አድርጉ። በጣም ቆንጆ የሆኑ ያው ፕሮቴክሽን ወይም ጥበቃ ሊያመጡ የሚችሉ ነገሮች እንደሆኑ ሁላችንም እናምናለን። ግን ቢዮንድ ከዚህ ሁኔታ ጀርባ
ነገሮቹ እንዴት ናቸው የሚለው ነገር በጣም አስቦ ወይም ደግሞ በደንብ ተጠንቀቅ ብሎ ማየት ያስፈልጋል። እግዚአብሔር አምላክ ስሙ የተባረከ ይሁን። ጌታ ድንቅ ነው። ሃሌሉያ! ኢየሱስ ይባረክ። ሃሌሉያ! እሺ፣ ሁላችንም እግዚአብሔር አምላክ ስሙ የተባረከ ይሁን። ይህንን መዝሙር ለጥቂት ደቂቃ አጠፋዋለሁ፣ ምክንያቱም አሁን ወደ መልእክት መሄድ ስላለብኝ ማለት ነው። ብዙ አላቆያችሁም። እናንተ ከገባችሁ ይበቃል። ቢሆን ሁሉም ሰው ላይቭ ቢያዩ ጥሩ ነው። ለአንዳንድ ሰዎች እጸልያለሁ። እግዚአብሔር አምላክ ስሙ የተባረከ። እዚህ ያላችሁ 100 ምናምን ሰዎች አያለሁ በአንድ ጊዜ የገባችሁ፣ እግዚአብሔር ስሙ የተባረክ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስም በእያንዳንዳችሁ ላይ የበጉን ደም እናገራለሁ። የልጁን የኢየሱስ ክርስቶስን ደም በላያችሁ ላይ እናገራለሁ። እግዚአብሔር ቃል ሲናገር መቅሰፍት ወደ ቤታችሁ አይገባም ነው የሚለው። መቅሰፍት አሁን ያየነው ኮቪድ ዓለምን ያሸበረ ያንቀጠቀጠ፣ ጠቢባንን አያላንን አዋቂዎችን ያሸበረ፣ መንግስታትን በር ያዘጋ፣ የከተሞችን መውጫና መግቢያ ያዘጋ ይሄ ጋኔን በጌታ በኢየሱስ ክርስቶስም ፈጽሞ እናንተን አያገኛችሁም። ፈጽሞ እናንተን አያገኛችሁም። ልስን ይሄ ዝም ብሎ እንትን አይደለም። ጌታ ስሙ የተባረከ ይሁን። ዋው! አንድ ጥቅስ እያየሁ ነበረ። ጌታ ስሙ የተባረከ ይሁን። ይህን ጥቅስ ደግሞ ብትለጥፉልኝ ደስ ይለኛል። መዝሙር 91 ላይ ያለው መቅሰፍት ወደ ቤት አይገባም፣ በቀኝሽ በግራ 10,000 ይወድቃሉ ነው የሚለው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ሁላችንም አምነን እኔ እጆቼን በላያችሁ ላይ ዘርግቼ ጸልያለሁ። አይመስልም፣ አይደለም፣ አይመስልም። እግዚአብሔር አምላክ በቃሉ ሲናገር በእሳት ውስጥ ባለፍክ ጊዜ እኔ ከአንተ ጋር ነኝ የሚለው። ከዚህ በላይ እሳት የለም። በወጀብ ባውሎ ንፋስ ከእኛ ጋር እንደሚሆን የታመነ አምላክ በእርግጥ በዚህ ክፉ ጊዜ እንደ ወረርሽኝ ላይክ ልክ እንደ ኒውክለር ቦምብ ቶክሲክ በሆነ ኮንታሚኔትድ በሆነ አየር ውስጥ እየኖርን በብዙ ስጋትና ጭንቀት ውስጥ ያለን ሰዎች እነግራችኋለሁ፣ እግዚአብሔር አምላክ ስሙ የተባረከ ይሁን፣ ፈጽሞ ይሄ ጥፋት እናንተን አያገኝም። አይ ዲክሌር ዲክሌር ቃል አወጣለሁ፣ ልጆቻችሁ አይነኩም፣ እናቶቻችሁ አባቶቻችሁ በዚህ መቅሰፍት አይነኩም። የእግዚአብሔር ልጅ የጌታ የኢየሱስ ክርስቶስን ደም በላያችሁ ላይ አውጃለሁ። ይሄ አዋጅ እያወጅኩኝ ይህንን አዋጅ እያወጭኩኝ በተለያየ ዓለም ያላችሁ የእግዚአብሔር ልጅ የክርስቶስ ኢየሱስ ደም ሊቀ ካህኑ በሂሶጵ የሚረጨው ነገር ግን ከዛ ከሚረጨው የእንስሳ ደም የበለጠ ከአቤል ደም ይልቅ የሚበልጠውን ወደሚናገር ወደ ኢየሱስ ክርስቶስ ደም መርጨት ደርሳችኋል ነው የሚል እግዚአብሔር ቃል ሲናገር፣ ዊ ካን ስፕሪንክል ዘ ብለድ ኦፍ ጂሰስ ክራይስት። ምክንያቱም ጉበኑና መቃኑን የሚቀቡት በዛ በዘጸአት ዘመን በሙሴ ቃል ታምነው ያደርጉ የነበሩ ሰዎች አጥፊው በመጣ ጊዜ ደሙን ያይ ነበር ነው የሚለው። ደሙን ሲያይ ምን ይላል? ያልፍ ነበር ነው የሚለው። ስለዚህ መቅሰፍት ቤታቸው አይገባም ማለት ዩ ሃቭ ማርክ ኦን ዮር ፎርሄድ ማለት ነው። እዚህ ግንባራችሁ ላይ እግዚአብሔር ምልክት ያስቀምጣል፣ የደሙን ምልክት። ይሄ የደም ምልክት አጥፊው በመጣ ጊዜ መቅሰፍቱን ይዞ በመጣ ጊዜ የእናንተን ቤት ያልፋል ማለት ነው። ክብር ለጌታ። እኛ የምንኖረው በኒው ቴስታመንት ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። ነገር ግን አጥፊው በፍጹም በፍጹም የእናንተን ደጅ አይረግጥም። እንኳን ያንቺን እህቴ፣ እንኳን ያንተን የዘሮቻችሁን ደጅ በፍጹም አይረግጥም። እግዚአብሔር አምላክ ስሙ የተባረከ ይሁን። የሚመጣው ነገር ወይም ደግሞ የመጣው ነገር ፈጽሞ እንዳያገኛችሁ የደሙን ኃይል በላያችሁ ላይ አውጃለሁ። ደሙ በላያችሁ ላይ ታውጃል። ኢየሱስ ክርስቶስ የተባረከ ይሁን። ወደ መልእክቴ ሳልፍ አንድ ቃል በማንበብ እናንተ አሁን የገባችሁት ሰዎች ቃል አንብቤ ጀምራለሁ። ይህ ቃል ያለው የዮሐንስ ራእይ ምዕራፍ 13 ቁጥር 1 ላይ ነው። ዮሐንስ 13 ቁጥር 1 ላይ ያለውን ቃል ኮፒ አድርጋችሁ ፔስት ልታደርጉ ትችላላችሁ። ብዙ ሰዎች አላችሁ አሁን። እግዚአብሔር አምላክ የተባረከ ይሁን። ኮፒ አድርጋችሁ ፔስት ልታደርጉ ትችላላችሁ። ምዕራፍ 13 ቁጥር 1 ኢየሱስ ክርስቶስ የተባረከ ይሁን። በነገራችን ላይ እናንተ በእግዚአብሔር ሰው ያላችሁ እምነት ወይም ደግሞ
በእግዚአብሔር መልእክተኛ ያላችሁ እምነት በርግጥ ይሰራላችኋል። It can work. ጌታ ስሙ የተባረከ ይሁን። We are not an atheist, we are a believer. እኛ እንደዚህ የሆነ ነገር አገናኝተን እናምናለን ሰው የሰዎች አይደለንም። We are not an realist አይደለንም። ነገር ግን we are a believer. እግዚአብሔር አምላክ ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ዛሬ የማወጣው ቃል ለእያንዳንዳችሁ በቤታችሁ በረከት የሚያመጣ ቃል ነው። ራይ ምራፍ 13 ቁጥር 1 ላይ ያለውን ቃል አነባለሁ። አንድም አውሬ ከባህር ሲወጣ አየዋል። ዮሐንስ በራእዩ 10 ቀንዶች 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች በራሱም ላይ የስድብ ስም ነበር ይላል። ይሄ አውሬ የወጣው ከባህር ውስጥ ነው። መጽሐፍ ቅዱስ የነኚህ የአጋንንቶችን ወይም የርኩሳን ዓለምን የተለያየ አድራሻዎች በቃሉ ይነግረናል። ከዚህ በፊት እንደነገርኳችሁ ፒት ኦፍ ሄል የሚባል አለ፣ የጥልቅ ሲኦል የሚባል ዚያውን ከቆምንበት ምድር በታች ያለ ማለት። በዛው ውስጥ ብዙ ቼን የሆኑ ዲመኖች ወይም ደግሞ ብዙ የታሰሩ አጋንንቶች እንዳሉ ከዚህ በፊት ተናግሬያለሁ። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። እነኚህ ከሉሲፈር ወይም ደግሞ ከአጥቢያ ኮከብ ሉሲፈር ጋር የታሰሩት ቼን ሆነው የተቀመጡት የሚፈቱበትን ጊዜ የሚናፍቁ በጥልቅ ሲኦል ያሉ የጥፋት ኃይሎች ናቸው። ኢየሱስ ክርስቶስ የተባረከ ይሁን። ይሄን የጥፋት ኃይል ከዚህ በፊት ሳስተምር አብዶን በዕብራይስጥ ወይም ደግሞ በግሪክ አፖሊዮን የሚባል የጥፋት መንፈስ እንዳለ ነግሬያችሁ ነበር። መጽሐፍ ቅዱስ በራእይ ምዕራፍ 9 ቁጥር 11 ላይ ያለው ማለት ነው። ይሄ ጥፋት መልአክ ነው። ነገሮችን እንደዚሁ ዝም ብሎ ፍጥረታ ያርጎ መውሰድ ከባድ ነው። ምክንያቱም is not an accident ያውን የምናየው ነገር አጋጣሚ አይደለም፣ በድንገት የመጣ ነገር አይደለም፣ ናቹራል አይደለም፣ ፍጥረታ ያደም this is demonic። እኔ ያየሁትን ነገር በርግጥ ነግራችኋለሁ። ስላየሁ ነው ይሄን ነገር መናገራችሁ። ዲሞኒክ ነው፣ አጋንንታይ ነው። እግዚአብሔር አምላክ ሲናገረኝ ልክ እንደዚህ ራእይ ወይም ዮሐንስ እንዳየው ከውሃ ውስጥ ከባህር ውስጥ የሚወጣ አውሬ አየሁ ይላል። ያ አውሬ የጥፋት አውሬ ነው። የሚገርመው ነገር ይሄ የኮሮና ቫይረስ እንደተከሰተ ምንጩን ብዙ ሳይንቲስቶች ሲናገሩ ሲፉድ እንደሆነ ይናገሩ ነበር። ከውሃ ውስጥ የሚወጣ ለምግብነት የሚጠቀሙት ነገር ላይ የተሸከመ ወይም ደግሞ እሱ ላይ እንዳለ ይሄ ቫይረስ ይናገሩ ነበር። ቫይረሱ በጣም የሚገርመው ነገር ስፕሪድ ሲያደርግ ፍጥነት በጣም እንዳለው እነሱም ተንትኖ ነበር። ቀድም እንደነገርኳችሁ በዚህ ፍጥነት የሚሄድ ከሆነ የምድርን 60%ቱን ሰዎች አፌክት ያረጋል ሲሉ በዜና ሰምቻለሁ። 60% ማለት ምድራችን 6 ቢሊዮን የሚሆን ህዝብ እንዳለው ይሄ ምድር የሚባለው ዩኒቨርስ ታውቃላችሁ። 60% ማለት ደግሞ 4 ቢሊዮን የሚሆኑ ሰዎች በዚህ በኮቪድ-19 በሚባለው ቫይረስ አፌክት እንደሚሆኑ ፕሪዲክት አድርገዋል ወይም ተንብየዋል። አካሄዱ ፍጥነት አለ። ፍጥነቱን ደግሞ የፍጥነቱን መንገድ ወይውን ሲናገሩ አየር እንደሆነ አየሩን ኮንታሚኔት የሚያደርግ ጉልበት እንዳለው ሲናገሩ ሰምታችኋል። ይሄም ደግሞ አሁን የነገርኳችሁ ካለው ነገር ጋር ከባህር ውስጥ የሚወጣው መንፈስ እሱን ተቀብሎ በአየሩ ላይ የሚበር በመድሪቱ ወይም ምድር በሚባለው ዩኒቨርስ ላይ የሚበር የጥልቅ መንፈስ አለ። ይሄ መንፈስ አየሩን ኮንታሚኔት ያደረገ ነው የሚሄደው። ለዚህ ነው ስፕሪድ የሚያደርገው ወይም ደግሞ የሚስፋፋበት አቅም ፍጥነቱ በጣም የጨመረው። This is demon. We rebuke that demon. በጌታ በኢየሱስ ክርስቶስም እነኚህን አጋንንቶች ወደ መጡበት በናዝሬቱ ጌታ በኢየሱስ ክርስቶስም እንመልሳለን ዛሬ። Listen, እንደ እግዚአብሔር ሰው ነግራችኋለሁ። ያየሁት ነው የነገርኳችሁ። በእሁድ ፕሮግራም ከመምጣቴ የቅዳሜ ሌሊት ላይ እግዚአብሔር ያሳየኝ ነው። ከውሃ ውስጥ ሲወጣ All over the world ሲሸፍናኝ እና ባየሩ ላይ የሚበር ይህንን መንፈስም አየሁ ኮንታሚኔት የሚያደርግ። ለዚህ ነው ጠቢባን አልቻሉትም፣ አዋቂዎች አልቻሉትም። ብዙ ሰዎች ባላቸው እውቀት በምድራችን ዩኒቨርስ ላይ የሚኖሩ ጠቢባን ባላቸው እውቀት ፕሮቴክት ማድረግ አጌንስት ሆኖ መቆም አልቻል። ነገሩ በከፍተኛ ፍጥነት እየሄደ ነው። አንዳንዶች እንደውም እንደ ክስ ያቀረቡት ነገር ነበረ። ቻይና እንደውም ይህንን ነገር ያደረጉት አሜሪካኖች ናቸው፣
አንዳንዶችም ደግሞ አሜሪካኖች አሜሪካኖች አይደሉም ወገኖቼ ይሄ ከጥልቁ ሲኦል የወጣ ከውሃ ከባህር ውስጥ የወጣ የጥፋት ኃይል አጋንንት ኦቨር ስፒሪት ያርገ ወዲያውም ደግሞ ስለዚህ ጉዳይ ማቴዎስ 24ን ብታነቡ የዘመን ፍጻሜ እንደደረሰ የክርስቶስ ኢየሱስ ምጽአት እንደደረሰ ይሄ ደግሞ የምጥጣር መጀመሪያ እንደሆነ እግዚአብሔር ቃል ይነግራል። አወር ክራይስት ኢየሱስ ክርስቶስ በርግጥ ይመጣል። ቤተክርስቲያን ምን ትላለች? ሙሽራውና ሙሽራይቱና ይላሉ ተብሎ እንደተጻፈ የኛ ሥራ ማራናታ ማለት ነው። አሁን ኢየሱስ ክርስቶስ ይመጣል። ይሄ አሁን የምናየው ነገር ግን እግዚአብሔር አምላክ እንደዚህ ብሎኛል ለጥቂት ጊዜ ያልፋ። ግን የሚገርመኝ ነገር እግዚአብሔር እንደዚህ አለኝ ከዚህ የሚብስ ደግሞ ሌላ ይመጣል። ምንድነው ታዲያ ሶሉሽኑ ስል እግዚአብሔር እንደዚህ አለኝ you should have to pray ለህዝቤ እንደዚህ ብለ ነገራል። መፍትሄው ወይም ደግሞ ዋና ቁልፉ ፖይንት ምንድነው? ጸሎት ነው። እግዚአብሔር አምላክ የተባረከው የሚጸልዩ ሰዎች የሚጠበቁበት የሚጸልዩ ሰዎች የሚያመልጡበት የሚጸልዩ ሰዎች የሚያስመልጡበት ኢየሱስ ክርስቶስ የተባረከው የሚጸልዩ ሰዎች የሚያስመልጡበት የሚያመልጡበት ዘመን እንደሆነ እግዚአብሔር ይናገረኛል። ክብር ለጌታዬ። ስለዚህ ምንድነው መፍትሄው? እኔን ቃል አንብብላችሁ። ይሄ ቃል የሚገኘው ሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ ነው። ምናልባት ታግታረጉልኝ በጣም ደስ ይለኛል። እግዚአብሔር ቃል ሲናገር እንደዚህ ይላል፣ በስሜ የተጠሩት ህዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። በስሜ የተጠሩ ስለዚህ እግዚአብሔር ምን አለኝ? ይሄ ከውሃ ውስጥ የሚወጣ አውሬ ስፒድ ያደረገው ዲመንስ ናቸው፣ አጋንንቶች ናቸው ብሎ ሳይንስ ኮቪድ ቫይረስ እንደሆነ ነግሮናል። ዊ አክሰፕት አዝ አ ሳይንስ በት አስ አዝ አ ስፒሪቹዋል ማን በት አዝ አ ብሊቨር ዊ ዶንት አንደርላይን ያንን አስምረን አይደለም እንጓዘው። እኛ እንደ አማኝ ዲስ ኢዝ ዲመን የነገረንን አምላክ እግዚአብሔር ነው። ሶ ዊ ካን አሬስት ኦል ዲመንስ ባይ ዘ ብለድ ኦፍ ጂሰስ ክራይስት በጌታ በኢየሱስ ክርስቶስ ደም እነኚህ ሁሉ አጋንንቶች እያሰረን መምጫቸው ኦሪጂናሊ ከተነገረበት ቦታ የጥፋት ኃይሎች ወደ መጣችሁበት ተመለሱ የሚል ትእዛዝ ያወጣል። ለምንድን ነው ይሄን እንምላችሁ መስላችሁ? if you want to fight with demons እናንተ ከአጋንንቶች ጋር ፋይት ማድረግ ካለባችሁ መጀመሪያ የጥላቶቻችሁን አቅምና መነሻ ወር ደግሞ የሚሰሩባቸውን ዊፐኖች መረዳት አለባችሁ። ለዚህ ነው እግዚአብሔር ፊት ስጸልይ ሳለ እግዚአብሔር አምላክ ይሄ ከባህር ውስጥ የሚወጣ ነው አለኝ። that's why ከባህር ውስጥ የሚወጡ እንስሳት ላይ ተቀምጦ ሰዎችን አፌክት ያደርጋ እና ደግሞ ነገሩ ኮንቴጂየስ ነው፣ የሚተላለፍ ነው፣ በንክኪ የሚተላለፍ ነው፣ በትንፋሽ የሚተላለፍ ነው። how much this is demonic አስቡት በደምብ። እና በምድር ላይ 60% ወር 4 ቢሊዮን ህዝብ አፌክት የሚደረግ ከሆነ በብዙ ሚሊዮን የሚቆጠሩ ሰዎች እንደ ቅጠል ሊረግፉ ነው ማለት ነው። እግዚአብሔር አምላክ ግን በሰማይ አለ። ስሙኝ፣ እግዚአብሔር የሚነግራችሁ ቅዱሳን ወንድሞችና እህቶች ባላችሁበት ቦታ ይህንን ከጥልቅ ሲኦል ከባህር መካከል የሚወጣው አውሬ ወደ መጣበት እየመለሳችሁ አጋንንቶችን ቼንድ እያረጋችሁ እንድትጸልዩ እግዚአብሔር አምላክ የነገረኝ መልእክት ልነግራችሁ ፈልጌ። ስሙኝ፣ እያንዳንዱ ጥፋት የራሱ የሆነ ዲመኒክ ኦፕሬሽን አላቸው። አንዳንድ ጊዜ ሰዎችን በዚህ መልኩ ለመግደል የሚመደቡ አጋንንቶች፣ በተለያየ መልኩ የሚመደቡ አጋንንቶች አሉ። ስለዚህ ስሙን ጠቅሳችሁ በዚህ ቫይረስ ወረርሽኝ የምትሰሩ ከባህር የወጣችሁ አጋንንቶች ብላችሁ ብትጸልዩ አድሬስ ታደርጓችኋላችሁ። ወዲያውም ደግሞ እንደ ጦረኛ ትነሳል። ለዚህ ነው ካፓሲቲያቸውን መነሻቸውን ማወቅ ያለባችሁ። እግዚአብሔርም ለዚህ ነው የነገረ ዛሬ እንዲህ ነበር ስንጸልይ ነበረው፣ የጥፋት እጆች ወደ መጡበት ይመለሱ እያለ ነበር ምንጸልይ። እግዚአብሔር አምላክ ይባረክ። እናንተም ስትንበረከኩ ይህን ቃል አውጡ። እናንተ ኮቪድ-19 በሚባል ቫይረስ የምትጋልቡ አጋንንቶች መምጫችሁን በኢየሱስ ክርስቶስ ስም አውቃለሁ፣ ወደ መጣችሁበት መልሳለሁ። ምድር የምትባለው ዩኒቨርስ እግዚአብሔር የሰጠነች እስከ ጊዜው ድረስ እግዚአብሔር አምላክ ይጠብቃታል። እኔ ጥፋት እጅ ሰበስባለሁ እያላችሁ መጸለይ ያለባችሁ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ይባረክ።
ምክንያቱም መንሻው ስለዚህ እግዚአብሔር ምንድነው ቁልፉ ብዬ ሰጠይቀው ይሄ ጉዳይ በጸሎት የሚፈታ only god can control the situation what we saw around አሁን የምናየው ነገር ጠቅላላ ኮንትሮል የሚያደርገው የሚቆጣጠረው እግዚአብሔር ብቻ ላብራቶሪያን አይችሉ ዶክተርስ ፕሮፌሰርስ እግዚአብሔር አምላክ አቅም ከዚህ በኋላ ካልሰጣቸው አይችሉ ምክንያቱም ይሄ ከኤችአይቪ እና ከካንሰር የበለጠ አደገኛ ቫይረስ ነው ምንም መገኘት አልቻለም ጠቢባኖች እየተሸበሩ ነው ከዚህ የተነሳ የሚሄድበትን ፍጥነት ለመከላከል አገራት በሮቻቸው እንደዘጉ ታቃላችሁ ኖ ፍላይት ወዴትም ሀገር መብረር አይቻልም ሲያስቡት ይሄ ነገር በዚህ ከቀጠለ የሚሆነው ነገር የምድር ኢኮኖሚ ወዴት እንደሚገባ አስቡት መዞር የለም ከዚህኛው ሀገር ወደዛኛው ሀገር መሄድ አይቻልም ትራንስፖርቶች ይዘጋሉ ፐብሊክ ኤሪያዎች ሰዎች በብዛት በተለያየ አላማ የሚገናኙበት ምክንያት እንዳይኖር ነገሮች ይዘጋሉ ኢቭን ቸርች ራሷ this is a wisdom of demon ቤተክርስቲያን ውስጥ እግዚአብሔር ህዝብ ተሰብስቦ አምልኮ እንዳያረግ የእግዚአብሔር ቃል እንዳይሰበክ እነሆ ወንድሞች በህብረት ቢቀመጡ መልካም ነው ያማረ ነው እግዚአብሔር በረከትና ህይወት በዛ አዟል የተባለው ይሄንን በቀጥታ ለመምታት ምክንያቱም ወንድሞች በህብረት ቢቀመጡ የሚለው በረከትና ህይወት ኦሬዲ ኮማንድ ነው የተደረገው ሰዎች በመሰባሰብ the God blessing in the life በረከትና ህይወት ያገኛል ይሄንን በረከትና ህይወት የሚያገኙት ግን በመሰባሰብ በኮቪድ-19 ምክንያት በቤተክርስቲያናው መሰባሰብ ተከልክሏል listen very carefully ይሄ በጣም አደገኛ ሜሴጅ ቤተክርስቲያናው መሰባሰብ ተከልክሏል ነገሮቹ በዚህ የሚፈጥኑ ከሆነ መሰባሰብ የወንድሞችን መሰባሰብ በቀጥታ ዲማኒ ቆልፎ then what's next ከዚህ በኋላ የሚቀጥለውን አስቡ አደገኛ ነገር ነው ምላችሁ ለዚህ ነው እግዚአብሔር አምላክ መፍቴው ምንድነው ስለ only prayer አለ ጸሎት ብቻ ጸሎት ብቻ ስለዚህ ቤተክርስቲያን ይቆልፋል ፐብሊክ ኤሪያዎች ይቆልፋሉ no transport በአየር ላይ የሚደረጉ ምንም ፓሴንጀሮች ወይም ጉዞ ወይም ደግሞ ተጓዦች አይኖሩም ብዙ ነገር የዓለም ኢኮኖሚ ዳውን ያደርጋል እንደውም አንድ ዜና ሰማ ወደ 4 ትሪሊየን የሚሆን ገንዘብ ኪሳራ ይጠበቃል በአለም ላይ በ15 ሚሊዮን በላይ የሚሆኑ ሰዎች እንደሚረግፉ ይጠበቃል ብዙ አዋቂዎች ፕሪዲክት ያደርጋሉ የራሳቸውን ነገር ነገሩ ሲሪየስ ነው but this is demonic natural አርጋችሁ እንዳታዩ ይሄ አጋንንታዊ ነው የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን ልጆቻችሁ በዚህ ጋኔን አይነኩም እናንተ በናዝሬቱ ጌታ በኢየሱስ ክርስቶስም በዚህ አጋንንት አትነኩም ዘሮቻችሁ አይነኩም የጌታን ደም እናገራሉ ዛሬ እግዚአብሔር አምላክ እንደዚህ ያለ ህዝቤ የሚጸልይ ከሆነ nothing shall touch them ነው ያለኝ ምንም ነገር አይነካቸውም ማለት ነገር ግን ለዚህ ምድር ዩኒቨርስ ለሚባለው በዚህ ምድር በሚባለው ዩኒቨርስ ውስጥ ለሚኖሩ ሰዎች በረከት ሆኖ ያልፋሉ የጥፋትን እጆች ይሰበስባሉ ነው ያለ the only key is a prayer ስለዚህ ጉልበታችሁን መሬት ማስነካት ያቆማችሁ ከጸለያችሁ አንድ ወር ከጸለያችሁ ሁለት ወር ይሆናችሁ ዝም ብላችሁ ብቻ የምትመላለሱ እንደገባችሁ አልጋ የሚያምራችሁ no more sleep now አሁን የምንተኛበት ጊዜ አይደለም አሁን የምንጸልይበት ጊዜ ነው አሁን በእግዚአብሔር ፊት የምንማልድበት ጊዜ ነው አሁን እግዚአብሔርን ፈጽመን የምንፈልግበት ጊዜ ነው ምክንያቱም እግዚአብሔር ምን አለኝ ቁልፉ only prayer ብቻ ነው ስሙኝ ጸሎት የሚጸልዩ ሰዎች እውነት ነው ያመልጣሉ ትዝ ይላችሁ እንደሆነ ዳንኤል በመጸለዩ ምክንያት ስለመጣበት ቅጣት ታውቃላችሁ አንዴ ወደ ሳት ሲወረወር አንዴ ደግሞ ወደ አንበሳ ጉድጓድ የሚገርመው ነገር እግዚአብሔር ከሚጸልዩ ሰዎች ጋር ነው ስለዚህ ንጉሱ መጣና ዳንኤል ሆይ አምላክ አዳነ ሆይ ስለው ንጉሱ ሆይ ሺህ ዓመት ንገስ አዎ የማመልከው አምላክ ዛሬ መልአኩን ልኮ የአንበሶችን አፍ ዘጋ አለ why ዳንኤል የጸሎት ሰው ነበር መጽሐፍ ሲናገር ስለ ዳንኤል እንደዚህ ይላል Daniel he was custom for prayer ነው የሚለው የጸሎት ደንበኛ ነበር መጽሐፉ በግልጽ ሲነግረን ዳንኤልም በቀን 3 ጊዜ ወደ እግዚአብሔር ወደ አምላኩ ይጸልይ ነበር which means ማለዳ ላይ ይጸልያል ምሳሳት ላይ ይጸልያል ምሽት ላይ ይጸልያል በቀን 3 ጊዜ ይጸልይ ነበር አያችሁ የሚጸልዩ ሰዎች ባውሪ አይበሉ የሚጸልዩ ሰዎች መቅሰፍት አይነካቸው የሚጸልዩ ሰዎች የሚመጣ ነገር ሁሉ ዝም ብሎ አይጠርጋቸው ለምን they are a prayer woman there is a prayer woman there is a prayer man
የሚጸልዩ ሰዎች ገለባ አይሆኑ። የሚቀሉት በሚመጣው ጥፋት የሚጠረቡት በሚመጣው ጥፋት የሚነሱት እንደ ገለባ የሚቃጠሉት the person who could not able to pray መጸለይ የማይችሉ ሰዎች ናቸው። እግዚአብሔር እንደዚህ ብሎኛል። ኪው ምንድነው? ቁልፉ ምንድነው? መጸለይ ነው አለኝ ጌታ። ስለዚህ እመክራችኋለሁ ቅዱሳን ከመቼውም ጊዜ በላይ በእያንዳንዱ ቤት ሆናችሁ የምትጸልዩበት የጥፋትን እጆች የምትመልሱበት እግዚአብሔር ትልቅ አቅም ሰጥቷችኋል። ዛሬ በጌታ በኢየሱስ ስም ጸልያችሁ ማጣቁ ጉልበታችሁ በጸሎት የተቦረቦረ ለመጸለይ አፋችሁን ስትከፍቱ እንቅልፍ የሚወስዳችሁ በብዙ ጉዳይ የምትያዙ በኢየሱስ ክርስቶስም ልስን ዛሬ ጉልበታችሁን ፈትቻለሁ። ከዚህ ቀን ጀምሮ መጸለይ ትጀምራላችሁ። ሪሲቭ ኢን ጂሰስ ኔም ተቀበሉ። በጌታ በኢየሱስ ክርስቶስም ተቀበሉ ተቀበሉ ተቀበሉ። ለመጸለይ እንዲከብዳችሁ የሚያርግ የአዚም መንፈስ ወገቡ ተወግቷል። እግዚአብሔርን አመስግኑ። እና ዳንኤል በእግዚአብሔር ፊት ይጸልይ ነበር። ስለ ጸሎት ኢንካሬጅ ላረጋችሁ ፈልጋለሁ። ኢየሱስ ክርስቶስ የተባረከ ይሁን። ስለ ጸሎት ኢንካሬጅ ላረጋችሁ ፈልጋለሁ። ክብር ለጌታ ይሁን። ሌላው ልንገራችሁ አንድ ሴክሬት። ዮናስ he's a prayer man ዮናስ የጸሎት ሰው ነበር። እውነት ነው እግዚአብሔር አምላክ በመድሪቱ ላይ ሊመጣ ያለውን ነገር ሁሉ የሚናገረው ከእግዚአብሔር ጋር በጸሎት ከሚጸልየው ጸሎት የተነሳ በቅርበት ከእግዚአብሔር ጋር የሚሰራ ሰው ነበር። ማ ዮናስ ዮናስ ለነነዌ ህዝብ መልእክት እንዲናገር እግዚአብሔር ነግሮት ነበርና ይሄንንም ቢ በማለቱ ወደ ተርሴስ እንደሄደ መጽሐፍ ቅዱስ ይነግረናል። ወደ ተርሴስ እያመራ ያለ ግን ያለበት ታንኳ መናወጥ በባል በማዕበል ምክንያት መናወጥ ጀመረች ይለናል መጽሐፍ ቅዱስ ይነግረናል። ነግራቸዋለሁ አሁን ምርሴ በደምሶ የሚጸልዩ ሰዎች ገለባ አይሆኑም አይቀሉም አውሪ አይበላቸው። አንበሳ እንኳን ቢታዘዝባቸው ያንበሶች አፍ ይዘጋል። እሳት ቢታዘዝ የእሳት ኃይል ይጠፋል። ሶስት ወሮ ወደ እሳት ተወርውረው አራት ሆነው ይታያል። መጽሐፍ ሲነግረን እኛ የከተትነው ሶስት ነው ለምንድነው ግን አራት ይታዩኛል? አንደኛው እንደውም የአማልክት መልክ ያለው ሰው የሚመስል ነገር አያለው አለ ከሚጥሉት ሰዎች መካከል። ለምን ዳንኤል is a prayer man የሚጸልዩ ሰዎች ነግራቸዋለሁ የሚጸልዩ ሰዎች አውሬ አይበላቸውም። ለሚመጣው ጥፋት ገለባ አይሆኑም። ሊውጣቸው የተዘጋጀው አውሬ እነሱን መዋጥ አይችልም። ምክንያቱም they are heavy። የሚጸልዩ ሰዎች ዙሪያ የሚከማች አንዳች ከተፈጥሮ በላይ የሆነ የእግዚአብሔር አቅም አለ። በሚጸልዩ ሰዎች ዙሪያ ብቻ የሚቀመጥ ክብር ለጌታ ይሁን። ማንም ሆኑ ሴት ወንድ ልጆች አዋቂ ህፃን ቀይ ጥቁር I don't care ግን እግዚአብሔር አምላክ ማንም ብትሆኑ የምትጸልዩ ከሆናችሁ አውሬ አይበላችሁ። እግዚአብሔር ቁልፍ ብሎ ነግሮኛል። ታያላችሁ ደግሞ ይሄ አሁን የምታዩት ነገር ይገለበጣል። ክብር ለጌታ ይሁን። ስለዚህ ዮናስ የባሩ መናወጥ ሲበዛባቸው ቃቢጥሉ ምንም ቢጥሉ ነገሩ ሊቆም ስላልቻለ ከናንተ መካከለ አጥያት የሰራ ማን ነው ይናገር ሲባል ከብዙ ጭቅጭቅ በኋላ ዮናስ ነው እኔን አስራችሁ ጣሉኝ አለ። ነገሩ ግን ዮናስ ታስሮ ሲጣል የባሩ ሚስቆመ ለዮናስ ግን አሳናባሪ ተዘጋጀለት ነው። አሳናባሪ ዋጠው። አሁን በደንብ ስሙኝ የምናገረው ፖይንት አሳናባሪው ዮናስን ሲውጣው በአሳናባሪ ሆድ ውስጥ ነው የነበረው። በሳይንስ እንደምንረዳው በአሳናባሪ ሆድ ውስጥ ያለው ፔፕሲን ወይም ደግሞ የምንበላውን ነገር ዳይጀስት የሚያደርግ ፔፕሲን አለ በጨጓራችን ሶስትም ያለ። የአሳናባሪ ግን አንድ ምንም ያክል የብረት አሎሎ በጥቂት ደቂቃዎች ሜልት ማድረግ ማቅለጥ የሚችል ጉልበት አለው። ዮናስ ግን በአሳናባሪ ሆድ ውስጥ ሳይቀልጥ 3 ቀን ተቀመጠ ይላል። why because he is a prayer man ሳይቀልጥ በአሳናባሪ ሆድ ውስጥ ዳይጀስት ሳይደረግ 3 ቀን ተቀመጠ ይላል። why ለምን ዮናስ የጸሎት ሰው ነበር። ሲኦል ውስጥ እንደገባ ሁሉ ይነግረን ነበር። ግን የጸሎት ሰው ስለሆነ የሚጸልይ ሰው ስለሆነ ዮናስ እሱን የሚወጥ ነገር አልተዘጋጀም። ዳይጀስት የሚያደርገው ነገር አልተዘጋጀም። መስራት አቅም አልነበረውም። እርሱ በዛ በአሳናባሪ ሆድ ውስጥ ሆኖ በልሳን እየጸለየ እግዚአብሔርን እየባረከ ከዚህ ከሞት ጉድጓድ ውስጥ ወጣለሁ እግዚአብሔር አምላክ ያወጣኛል። ያንን በምድር ላይ የነበረውን የጸሎት ልምምድ አላቆምም። እዛ ሆኖ ይጸልይ ነበር ይላል። በሆድ ውስጥ ሆኖ በሶስተኛው ቀን አሳናባሪው ሊችለው ሊቋቋመው መስላልቻለ ወደ ዳር ወስዶ ተፋው ነው የሚለው። ዛሬ ነግራችኋለሁ
ተቀበሉ በጌታ በኢየሱስ ክርስቶስም እጆቻችሁን ዘርግታችሁ። ይሄ መጣው ጥፋት፣ ይሄ መጣው ክፋት፣ ኮቪድ-19 ቤትሽ እንዳይገባ፣ ቤትህ እንዳይገባ በጌታ በኢየሱስ ክርስቶስም እኔ ጸልያለሁ። በጌታ በኢየሱስ ክርስቶስም እንድትጸልዩ የሚያደርግ የእግዚአብሔርን ኃይል በላያችሁ ላይ እናገራለሁ። የሚያበረታ ጉልበት በላያችሁ ላይ እናገራለሁ። በኢየሱስ ክርስቶስም ትጸልያላችሁ። ዮናስ እንደተተፋ ትተፋላችሁ። ለዳንኤል የአንበሶች አፍ እንደተዘጋ ይዘጋላችኋል። ዝም ብሎ መሞት የለም ወገኖቼ፣ ስሙኝ። ዝም ብሎ ትናንትና በሚሰማው ወረርሽኝ አትሞችም። ሃው እንዴት ይሆናል? በኢየሱስ ክርስቶስም ጻድቃን በዚህ ነገር አይሞቱም። እግዚአብሔር አምላክ ለነሱ አለ፣ በኢየሱስ ደም ይሸፈናሉ። መልእክቴን እንደዚህ ብላችሁ ስሙ። እግዚአብሔር አምላክ ከየት እንደተነሳ ተናግሯችኋል። እግዚአብሔር አምላክ ምን ማድረግ እንዳለባችሁ ተናግሯችኋል። የዚህ ሁሉ ቁልፍ ምንድን ነው? ጸሎት ነው። ኢን ሾርት ሴንቴንስ ፕሬይ ፕሬይ ፕሬይ። ጸልዩ ወገኖቼ፣ ጸልዩ ጸልዩ። ከዚህ ኢትዮጵያ ምድር ያላችሁ እዛ ሆናችሁ ኮኔክት አድርጉ ኢትዮጵያ ካሉ ሰዎች ጋር፣ ለቤተሰቦቻችሁ፣ ለእናቶቻችሁ፣ ለወላጆቻችሁ፣ ለቤተሰቦቻችሁ፣ ለሕፃናቶች፣ ለታዋቂዎች ጸልዩ። ለምድራችን ጸልዩ። ታዩታላችሁ። ከቅርብ ጊዜ በኋላ ነገሮች ሁሉ ይከፈታሉ። እግዚአብሔር አምላክ ይህን የአጋንንት ምክር ይሰብረዋል። ግን ጸልይ፣ ግን ጸልይ ወንድሜ። የአጋንንት ምክር ነው፣ ዲመንስ ናቸው። ይሰበራል ብሎኛል፣ ይሰበራል። ኖ ዳውት። እግዚአብሔር አምላክ ስሙ ይባረክ። ይሰበራል ብሎኛል፣ ይሰበራል። ክብር ለጌታ ይሁን። አንቺ ግን ምንድን ነው ማድረግ ያለብሽ? አንተ ግን ምንድን ነው ማድረግ ያለብህ? ጸልይ። እግዚአብሔር አምላክ ምን ብሏል? ጸልዩ። ልትጸልዩ እንዲገባችሁ እግዚአብሔር አምላክ እየተናገረው መጽሐፍ ቅዱስም ወዲያውም ጸሎት የሚቋረጥ ነገር አይደለም። ሳታቋርጡ ጸልዩ ነው የሚለው የእግዚአብሔር ቃል። ዊዛውት ሲዝ ዊዛውት ፓዝ ጸሎት የሚቋረጥ ነገር አለ። ልክ እንደምንተነፍሰው ኦክሲጅን የማይቋረጥ ነገር ነው። ሉቃስ 18 17 ላይ ትዝ ይላችሁ እንደሆነ ሳያቋርጡ ሊጸልዩ እንዲገባቸው በምሳሌ ነገራቸው። አይ ቲንክ ሉቃስ 18 ይመስለኛል፣ በምሳሌ ነገራቸዋል። ኮንቲኒዋሊ ነው የምንጸልየው። ወዘ ዊ ፊል ታየርድ ኦር ኖት ታየርድ፣ ቢደክመን የሆነ ምቾት ባይሰማን በጌታ ፊት እንጸልያለን። ወገኖቼ አብዛኞቻችሁ ወደ ስራ የማትሄዱ ሰዎች እንደሆናችሁ በዚህ ሁለት ሳምንት ውስጥ በዓለም ደረጃ የታወጀው አዋጅ ሁላችሁም እንደሚነካ አውቃለሁ። ቤት ሆናችሁ በደስታኖቻችሁ ጸልዩ። ፕሊዝ ፕሬ። እግዚአብሔር አምላክ በዚህ ጸሎት ኃይል ነገሩን ይሰብረዋል። በዚህ ጸሎት ጉልበት ነገሩን ይሰብረዋል። የእግዚአብሔር እጅ በምድራችን በኢትዮጵያ ላይ ይገለጣል። አለቆችን፣ የምድሪቱን መሪዎች፣ የምድሪቱን ህዝቦች፣ ደካሞች፣ ህፃናቶች፣ አዛውንቶች፣ ሽማግሌዎችን በጌታ በኢየሱስ ክርስቶስ ደም እንሸፍናለን። ከምድራችን ላይ ይህንን የአጥፊ ጋኔ ይህንን ኮቪድ በሚባል ቫይረስ የተገለጠውን ዲመን በናዝሬቱ ጌታ በኢየሱስ ክርስቶስም ወደ መጣበት እንመልሳለን። ፈጽሞ ልጆቻችን አይነኩም። ፈጽሞ ልጆቻችሁ አይነኩም። ፈጽሞ ቤተሰቦቻችሁ አይነኩም። በጌታ በኢየሱስ ክርስቶስም የእግዚአብሔር ብርሃን በላያችሁ ላይ ይበራል። የእግዚአብሔር ኃይል በላያችሁ ላይ ይበራል። እግዚአብሔር አምላክ ያግዛችኋል። የእግዚአብሔር መንፈስ በላያችሁ ላይ ይሆናል። ኢየሱስ የተባረከ ይሁን። ክብር ለጌታ ይሁን። ኢየሱስ ይባረክ። በጣም በከፍተኛ ፍጥነት አሜን እያላችሁ የእግዚአብሔር ነገር የወሰዳችሁ እነግራችኋለሁ። በእናንተ ቤት መቅሰፍት አይሰማም። በእናንተ ቤት ውድቀት፣ ሞት አይሰማም። በዚህ ነገር ፍጹም ኔጌቲቭ ነገር ወደ ጆሮአችሁ አይደርስም። ታመኑ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ከእናንተ ጋር ነው። የምትጸልዩ ሰዎች፣ ለጸሎት የቆረጣችሁ ሰዎች ዛሬ በእግዚአብሔር ፊት በኃይል መጸለይ ጀምሩ። በልሳኖቻችሁ ጸልዩ። የእግዚአብሔር እጅ በላያችሁ ላይ ያርፋል። አይ ሪሊ ፊል ዘ ፕሬዘንስ ኦፍ ጋድ። አሁን ራሱ በእያንዳንዳችሁ ላይ የእግዚአብሔር ቅባት ሲመጣ ያለው ሁዝ ጎይንቱ ኦ ማክሊን ፍራጋውባ ዲያማጁ ላይ ማን ነው በእግዚአብሔር ፊት መቀባት የሚፈልግ? አኖይንቲንግ ሶ ስትሮንግ የሆነ አኖይንቲንግ የሚፈልግ ሰው ማን ነው? አይ ፕሮፌሳይ ቃል አወጣለሁ። ሌት ዘ አኖይንቲንግ ታች ቱዴይ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ቅባት ዛሬ ያገኛችሁ፣ የመንፈስ ቅዱስ ቅባት ያገኛችሁ እናገራለሁ። ወረበዩ አሁን የተቀመጣችሁበት ቤት፣ አሁን የቁጭ ብለሽ የምታይበት ቤት፣ አሁን ቁጭ ብላችሁ የምጽፉበት ቤት በጌታ በኢየሱስ ክርስቶስም በመንፈስ ቅዱስ ህልውናና ደመና
እንዲሞላ በኢየሱስ ክርስቶስም ጸልያለሁ። የእግዚአብሔር ጣት እንዲያገኛችሁ ጸልያለሁ። የደከማችሁ በኃጢአት በተለያየ ዝለት ውስጥ ያላችሁ አፋችሁን እንኳን ለእግዚአብሔር መክፈት ያቃታችሁ ለረጅም ጊዜ በድካም ውስጥ ያላችሁ ዛሬ በጌታ በኢየሱስም አይ ፕሮፌሳይ መነሳት ይሆንላችኋል። እንደ ኃያል እንደ ጽኑት እንነሳላችሁ። የእግዚአብሔር እጅ በላያችሁ ላይ ይመጣል። አምናለሁ በዚህ ጸሎት በጌታ በኢየሱስም አጥንት ውስጥ የሚገባ የእግዚአብሔር እሳት እያንዳንዳችሁን እያገኘ እንደሆነ አምናለሁ። የጌታ እሳት እያገኛችሁ እንደሆነ አምናለሁ። የእግዚአብሔር እጅ በእያንዳንዳችሁ ላይ እየመጣ እንደሆነ እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔር መንፈስ ኦ ማክሊ ፍራጆ ቪና በኢየሱስ ክርስቶስም ብዙ ነገር አያለሁ። የጌታ መንፈስ እጆችን ስዘረጋ የእግዚአብሔር መንፈስ በአንዳንዶች ላይ እንደ ኤሌክትሪክ ሲያልፍ አያለሁ። እንደ እሳት በላያችሁ ላይ ሲያልፍ አያለሁ። This is the sign of the Holy Spirit. This is a sign of anointing. በጌታ በኢየሱስም አይኖቻችሁ ይከፈቱ። በጌታ በኢየሱስም ጆሮቻችሁ ይከፈቱ። በእግዚአብሔር ልጅ በጌታ በኢየሱስም ተቀበሉ። የእግዚአብሔር ቅባት ተቀበሉ። ያገኛችሁ በጌታ በኢየሱስ ክርስቶስም እሳት እናገራለሁ፣ ቅባት እናገራለሁ፣ ኃይል እናገራለሁ። በጌታ በኢየሱስ ክርስቶስም ለእግዚአብሔር ልጅ ለክርስቶስ ኢየሱስ ክብር የእግዚአብሔር እሳት የእግዚአብሔር መንፈስ የእግዚአብሔር ጉልበት በእያንዳንዳችሁ ላይ ይሁን። የተናገርሽውን ቃል የሚፈጥር የእግዚአብሔር ቅባት፣ የተናገርከውን ቃል የሚያደርግ የእግዚአብሔር ቅባት በጌታ በኢየሱስም በላያችሁ ላይ ወረደ። ቴንክ ዩ ጂሰስ፣ ቴንክ ዩ ጂሰስ፣ ቴንክ ዩ ጂሰስ። ሪሲቭ ተቀበሉ፣ ተቀበሉ በጌታ በኢየሱስ ክርስቶስም። አይ ሲ ዘ ስትሮንግ አኖይንቲንግ፣ አይ ሲ ዘ ስትሮንግ የታመማችሁ በጌታ በኢየሱስ ክርስቶስም ከዚህ ቅባት የተነሳ መቀባት ብቻ አይደለም፣ በሽታ ከላያችሁ ላይ ይነሳል በኢየሱስ ክርስቶስም። ኦ የሚዘንብ የእግዚአብሔርን ዝናብ አያለሁ፣ እሳት አያለሁ። ዩ ፊል ኢት ማይ ሲስተር፣ ዩ ፊል በደንብ ታውቃላችሁ። አንዳንዶቻችሁ ዩ ሃቭ አ ግሎሪየስ ኤክስፒሪየንስ፣ የወደቃችሁ የምትነሱበት የታመማችሁ የምትፈውሱበት ሰዓት ነው። በጌታ በኢየሱስ ክርስቶስም እጆቼን አረጋለሁ። የእግዚአብሔር ኃይል በላያችሁ ላይ ይመጣል። የመንፈስ ቅዱስ ጉልበት በላያችሁ ላይ ይመጣል። ቅባት በላያችሁ ላይ ይመጣል። በጌታ በኢየሱስ ክርስቶስም አሜን። ቴንክ ዩ ጂሰስ። እግዚአብሔር አባቶ አመሰግንሃለሁ። ክብር ሁሉ ለስም ይሆን። እግዚአብሔር አምላክ ይባረክ። ወገኖቼ ይህንን መልእክት ለእያንዳንዳቸው አድርሱልኝ፣ ምክንያቱም ፒፕል ኒድስ ፕሬየር። እግዚአብሔር ቁልፉ ምንድን ነው ብሏል? ፕሬየር። እግዚአብሔር መፍትሄው ምንድን ነው ብሏል? ጸሎት። እኔ ደግሞ በሰማይ ሆኜ እሰማለዋል። ኢፍ ኤኒባዲ ሁ ፕሬስ ሂር ኢን ዲስ ወርልድ ዴር ኢዝ ጋድ ሁ ሂር አወር ፕሬየር ኢን ሄቨን ማለት ነው። እግዚአብሔር ይባረክ። በሰማይ ሆኖ የሚሰማ እግዚአብሔር አለ። ነገር ግን እዚህ እንጸልያለን። ዋው! እግዚአብሔር አምላክ ይባርካችሁ። በብዙ አድናቆት በብዙ ክብር ይህንን ቃል የሰማችሁ ሰዎች በጣም ወዳችኋለሁ፣ ጸልይላችኋለሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። የእግዚአብሔር ልጅ ኢየሱስ ክርስቶስ ይባረክ። ሱን በቅርብ ጊዜ አትናወጡ፣ አትናወጡ። እንትነካኝ እንትን አልነካኝ ምን ኖ ኖ ኖ ኖ። በአንቺ ያለው በዓለም ካለው ይበልጣል። የኮቪድ አጋንንት አንቺን አያገኝሽም። የኮቪድ አጋንንት አንተን አያገኘም። ዩ አር ፍሪ። ኢየሱስ ይባረክ። እንኳን አንተ ዘርህ በዚህ መቅሰፍት አይገኝም፣ ዘርሽ አይነካም። እግዚአብሔርን ታመኑ፣ ከዚህ ነገር እንወጣለን። እግዚአብሔር አምላክ ስሙ የተባረከ ይሁን። እግዚአብሔር አምላክ እንዲህ ብሎኛል፣ በቅርብ ጊዜ ይሄ የምትሰሙት አሸባሪ ነገር ከምድሪቱ ላይ ይጠረጋል፣ ምድር ከሚባለው ዩኒቨርስ ላይ ይጠረጋል። እግዚአብሔር ይባረክ። ጌታ ኢየሱስ ይመጣል። እግዚአብሔር ይባርካችሁ። ወዳችኋለሁ። ሻሎም ሻሎም። ይህንን መልእክት ለብዙዎች አድርሱልኝ። እግዚአብሔር ይባርካችሁ። በሚቀጥለው ጊዜ እንደዚህ መልእክት ሲኖር እንገናኛለን። ባለፈው ጊዜ ስለ ሰልፍ ዴሊቨራንስ ነግራችኋለሁ ብዬ ነበረ። ያ ኢት ኢስ ፖሲብል ቱ ዴሊቨር አወር ሰልፍስ። አንዳንድ ጊዜ ዴሊቨር የሚያደርጋችሁ ሰው ወይም ደግሞ አኖይንቲንግ በማታገኙበት ቦታ ላይ ወደ በተለያየ ጉዳይ ራሳችሁ ዴሊቨር መሆን የማትችሉ ሰዎች በራሳችሁ እግዚአብሔር አምላክ ዴሊቨርድ ሊያደርጋችሁ እንደሚችል ተናግሬ ነበረ። ዲስ ኢስ ቢብሊካል። ይህን አስተምራችኋለሁ። በብዙ ተጽዕኖ ውስጥ ያላችሁ ሰዎች ራሳችሁን በራሳችሁ ነፃ ማውጣት ትችላላችሁ። አውልቲችሁ እግዚአብሔር አምላክ ስሙ ይባረክ። አስተምራለሁ ይህንን በቅርብ ጊዜ፣ ጌታ ኢየሱስ ይረዳኛል። እግዚአብሔር ይባርካችሁ። በሚቀጥለው ጊዜ እስከምንገናኝ ድረስ ቸር ሰንብቱ። ተባረኩ።